ካምፕ በጣም ደስ ይል ነበር ማለት በቃ እርስ በርስ ያው ከዚህ በፊት ተገናኝተን አናቅም ያው ውድድሮችን ምናምን እንከታተላለን እዛ በደንብ በቃ ትምህርቱም እንዳለ ሆኖ እኔ በጣም ያስደስተኝ ከምንም ነገር በላይ ከሰው ኤክስፒሪየንስ እንትን ማለት በጣም ነው ደስ የሚለኝና አወራለሁ ከብዙዎች ጋር እና ሲዘፍኑም በደንብ ነው እንትን ምለው ማለት ከምንም በላይ በቃ አንዱ ጋር ያለ ነገር አንዱ ጋር ያለ በደንብ እርስ በርስ ሼር መደራረጉ በጣም ጠቃሚ ነውና በደንብ ብዙ ኤክስፒሪየንስ ያገኘሁበት ስልጠና ነው እኔ በግሌ እና ደግሞ እንዳጋጣሚ ሆኖ አንድ ዶርም የነበር ነው እኔ አክሊል ናሆምና ኃይልዬ ነበርን እና ከነሱም ጋር እንግዲህ በደንብ ነው ማን ማን አክሊሉ ናሆም እና ኃይለ ኢየሱስ ሸቱ አዎ እና በደንብ በቃ ደስ የሚል ነገር ነበር በቃ እርስ በርስ ያለውም መተሳሰብ አንዱ ይዘፈን አንዱ እየሰማ ቀር ያለንም ቦታ እርስ በርስ እንተንባባል ነበር በደንብ በቃ በደንብ ነው ጥሩ ልምድ ነው ሼር የተደራረግንበት እና አስተማሪዎቹም በጣም በቃ በሙያው ላይ በጣም ረጅም ጊዜ ያገለገሉ ሰዎች ናቸውና ከነሱም በጣም ብዙ ነገሮችን ነው በስልጠናው ያተረፍነው ብዬ ነው ማስበው እና ከዛ በኋላ ከእንግሊዝ ከካምፕ ቆጣችሁት 12ታችሁ ስትቀሩ እሱ እስከዚህኛው ውድድር ድረስ ምን አለ ተቀማችሁ በዛው ልታነሱልኝ ትችላለ ከካምፕ እንደወጣችሁ የተወዳደራችሁት የትኛው ነው አቀጣይኛው ነው ለካ የተወዳደራችሁት አዎ ስለዚህ ምን አለ በጣም በቃ አንድ አንዴ እስከዛ ድረስ ያው የተወሰነ መናቃትን ነገር ኢንተርኔት ላይ ማክሰስ ምናምን አርገን ከመናገኘው ነገር ነበር ሙዚቃ ላይ ብዙም እንተን ያለው ነገር ስላል ነበር ከካምፒንጉ በኋላ ግን በደንብ በቃ ያንዳንዱን ባገኘነው ነገር ክሬቲቪቲ ስለሚባለው ነገር የተለያየ በቃ በሙዚቃ ውስጥ በጣም ወሳኝ ወሳኝ መሰረታዊ የሆኑ ነገሮችን ነው ተመረና ይወጣ ነው በጣም በቃ ከዛ በኋላ ነው እንግዲህ ሁሉም በቃ እኔ የራሴንም ብቻ ሳይሆን የብዙ ተወዳዳሪዎችን ሳይ በጣም በቃ አስደንጋጭ የሆነ ለውጥ ነው ሁሉም በቃ ካምፒንግ በኋላ በጣም ከየዙርዙር ሁሉም የተሻሻለ ነው በርግጥ ግን ከካምፒንግ በኋላ ሁሉም በጣም በቃ አርጎ ነው የመጣው እና ካምፒንጉ የፈጠረው ተጽዕኖ ነው ብዬ ነው እኔ ማስበው እና በጣም በቃ ጊዜም ነገሩ ትንሽ ረዘም ያለ ጊዜ ነበር አይዛኔ ያው እንግዲህ ላይታችሁ ብዙ ምናቀው ነገር ስለነበረ ጊዜም መወሰዱ ራሱን የቻለ ለውጥ ያመጣ ይመስለኛል በእያንዳንዳችሁ ላይ ግን ለህይወት ምን ልምድ ወሰዳችሁበት ውድድሩ ይደረጋል ባልነው ጊዜ ሳይደረግ በርግጥ በኋላ እኛ እንኳንም ቆየን ያልነው እናተም ሳትሉ አትቀሩ ግን ቀደም ስሚዝም ስታነሳው ስለነበረ ትንሽ እንደተወዳዳሪ ዘግየት ብሎ መምጣቱ መሃል ላይ ትንሽ ሐሳብን መቀየር አለ አይደል ብዙ አይነት ነገር በዛ ደረጃ ምን ተማራችሁበት ለህይወታችሁ በሙዚቃ በኩል ለህይወት የተማርንበት ካምፕስ ጥያለን ስለ ኳየርም እንደውም አስተውሳለሁ በኳየርም የፍቅር ምግብ የሚል አንድ እንትን ሰርተን ነበርና ከዛም ከወጣን በኋላ ኳየር እንድንሞክር ስለ ትንፋሽ አያያዝም ተነግሮ ነበር ሪትም አቆጣጠርም እና ከዛም ከወጣን በኋላ ያንን ነገር እየተገበርነው ነው የመጣነው እኔ በበኩሌ እየተገበርኩት ነበር የመጣሁት የተለያዩ ሙዚቃዎች ላይ ኳየር ለመስራት ሞክራለሁ በግሌም ባንድም ላይ ሞክራለሁ ሪትም አያያዝን ማቃውን የተማርኩትን ለሌሎች ለጓደኞቼ ሼር ማድረግና ትልቅ ለውጥ አለው ለውጥሽን ባደረክሽው ቁጥር ለውጥሽን እንትን ይያልሽ ትይጃለሽ እና ለውጥ ጥሩ ነው ከዛ በኋላ አዎ የትምርቱ ርብቃ ያነሳሽው የካምፑን ልምድ እንዳለ ሆኖ በህይወት ያልኩት አንዳንዴ ሲረዝም ያለው ነገር ነው አሁን በጣም በቆንጆ ነው የተገናኘነው ስንገናኝ አይደል ቀደምና አሁን ስትል ማን ነው ቅዱስ ስትል በጣም በስሉ ይሄ ነገር እንኳንም ቆየ እንኳንም ዘገየን እዚህን ሐል ሲባል ለእናንተ ግን በህይወታችሁ ምን ሰጣችሁ ትምርት በሙዚቃ ህይወት ላይ ማለቴ ነው ጊዜው መርዘሙ የሚፈጥረው ራሱን የቻለ ትንሽ እንትን ቢኖርም ግን ደግሞ እንደ ዘፋኝ ስታዩ የሚጠቅምበትም መንገድ አለ እንደታየው አሁን የሚታየለው ጥም ስለሆነ ያለው በጣም ለውጡ ላይ ተወዳዳሪዎች ላይ በጣም ትልቅ ለውጥ ነው ያለው በጣም ጥቅም አለው ምክንያቱም የመረጡትን ዘፈን በደንብ አዋህደው ራሳቸው ጋር አዋህደው የመጡ ልጆችን ያሁን ብዙ የታዘብኳቸው ተወዳዳሪዎች አሉና
በጣም እሱ ነገር መቆየቱ የጠቀማችሁ ይመስለኛል እናንተ ተወዳዳሪዎች ተመልካቾች ደግሞ ቁሟልም እናምን ያሉ የነበረበት ነገር ነበር ግን አሁን ሲጀመር ደግሞ ህዝቡ እንደ አዲስ ነው በቃ እንደ አዲስ ነው የሆነውና በጣም አሪፍ ነው ያለው ነገር ኦዲየንስም ጋር ያለው ነገር አሪፍ ነው ተወዳዳሪዎቹም እንግዲህ ከዚህ በኋላ ያለውንም በደንብ ወደ ካምፕ የገባችሁበት እንደ ሙስቲ ሙዚቃ እንስማ መግባታችሁን ስታውቁ ምን ልትሰማችሁ የዛኔ ወደ ካምፕ ልክ ያ ካርዱ እንግዲህ እዛው ስቴጅ ላይ እየተሰጠ ስለነበር በቃ ማለፋችሁን እየሰማችሁ በዛውም የወደፊቱ እንግዲህ መንገዴ ተጀመረ ማለት ነው ሚል አይነት ስሜትም አለው ስሜት ካርዱ ሲሰጥሽ በቃ የሆነ ነገር ውስጥ የገባሽ ነው ይመስለው አይ የምሬ ሁሉም ተወዳዳሪ ላይ የነበረ ስሜት ይመስለኛልና ካርዱ ሲሰጥሽ ሽልማቱን እየሰጠሽን ነበር ይመስለው እና እኔም ከበድ አድርጌ ሰጠዋለሁ እና ደስ ይል ነበር ያለው ስሜት ካምፕ ለመግባት ሁሉም ተወዳዳሪ ፈልጎ ነበር ሁሉም ተወዳዳሪ ሊገባ ደስተኛ ነበር ምክንያቱም ካምፕ ከዚህ በፊትም የታየው ነገር ነበር ከዚህ በፊት በነበረው ውድድር ላይ ደስ ይል ነበር ካምፕ ላይ ያለው ነገር ትምርቱ ያን ነገር ማግኘት መቻል ራሱ በጣም ትልቅ ነገር ነው በጣም እና ያን እድል ስታገኚ ጥሩ ስሜት ነው የሚሰማሽ አሪፍ ነበር በጣም በዛ ላይ ደግሞ በድምጻችሁም ለውጡ ታይቷል በነገር ላይ አሁን ትንሽ ቆይት በላንም ስንገናኝ እናንተ በተለይ ከካምፕ በኋላ በነበራችሁ ልምድ ይመስለኛል በጣም ተጠቅማችኋል እሱ በጣም ልዩ ነገር የሚያቀርባችሁና በአካል ብቻ ሳይሆን ለኛ ለጆሮአችን በሚሰማው ያው ተመልካችን በኋላ እስከመጨረሻው ድረስ የተሳተፈበት ውድድርም ሆኖ አራተኛ ዳኛ ሆኖ አይተናልና ለውጣችሁ በአካል ብቻ ሳይሆን በስሎታውም የዛ ማህል ነው። ሁለተኛውን ዙር ሙዚቃ እስቲ እናስታውስ እና ቀጣይ ጥያቄ አለኝ። እሺ በጣም ላመስግን ለድሌ በድርሻው ሲያጋጥም ደስታ ነው ፍቅር መጨረሻው በጣም ላመስግንሽ ለድሌ በድርሻው ሲያጋጥም ደስታ ነው ፍቅር መጨረሻው በጣም ላመስግንሽ ለድሌ በድርሻው ሲያጋጥም ደስታ ነው ፍቅር መጨረሻው አንቺ አመለሸጋን እንከና ይወጣልሻ ለኑሮዬ አቋም መሰረት ያንቺ ነሻ ገብተሽ ተቀመጪ ዘለዓለም ከልቤያ ስለማትጠፊ ጧት ማታ ካሳቢያ በጣም ላመስግንሽ ለድሌ በድርሻው ሲያጋጥም ደስታ ነው ፍቅር መጨረሻው በነገር ላይ ባለፈው ስጠይቃቸው ከነበረው ጥያቄ መካከል አንዳንድ ሰው ከዙርዙር በምን ያህል መጣን እንደሚሸጋገር ዝም ብሎ የታየው ሰው አለ መሰለኝ ርብቃ ደግሞ ስትለኝ ነበር እንዲሁ ታይቶኛል በተለይ ከሁለተኛው ዙር በኋላ ያለችኝ ነበርና ዝግጅትን አሁን የቀጣዩን በርግጥ ከትምርትም ከፈተናም ጋር ያለው ነገር እንዳለ ሆኖ አስበህበታል ወይስ አሁን ነው ውጤት ከሰማ በኋላ ነገሩ ላይ ማሰብ የጀመርከው ቀድመ ዝግጅት ያረክ ነበር ወይስ ከውጤቱ በኋላ ነው የጀመርከው ማለት ያው በውድድር ውስጥ ስትሆኚ እስከ መጨረሻው ዙር ድረስ ደርሳለሁ የሚል ተስፋ ይዘሽ ነው እና የምጀምረው ኖርማሊ እስከ ሰባተኛው ዙር የሚሆን አቅም አለኝ ብዬ አስባለሁ እንደ እግዚአብሔር ፍቃድ ያ ሁሉም የእግዚአብሔር ፍቃድ ነውና ግን በየዙሮቹ መካከል ምን ማምጣት እንዳለብኝ ደሞ ከዙርዙር እንትን የምትዩ ነገር አለ ማለት የተወዳዳሪዎቹ ያቀን ፐርፎርማንስ ከፍ ባለ ቁጥር ያንቺ ፐርፎርማንስ ከፍ ይላልና ማለት የኔ ሁሉም ከፍሎ ለመቅረብ ስለሆነ ይሄን ያክል ዲፕሊ ሆነ እንትን ፐርፎርም ለማድረግ እንትን አላልኩ ግን ያ በየዙሩ ግን አቅም የመጨመርን አለብኝ ስለማስብ ሁሉ ጊዜ በራሴ ላይ ነው መሰራው የራሴን አቅም ምን ያክል ደረጃ ላይ ነው የሚለውን ነገር ለማወቅ ሰራለሁ እጠራለሁ ልምምድ ዛውን ታደርገው አሁን አርባ ምንጭ ዩኒቨርሲቲ ጀምራል ለይቶ ከፈተና ጋር ያ ማለት ይሄን ሰሞን ፈተና ላይ ስለሆነ ብዙ ትሬኒንግ የማድረግ ጊዜም የለንም ያው ቀን ማታም ስለሆነ ምን አነበው ብዙ ትሬኒንግ ያረኩ አይደለም ሙዚቃ ግን መርጣት ተዘጋጅታል እሱ ደረጃ
አዎ ማለት መታሰቢያቸው ሙዚቃዎች አሉ። እነዛ ሙዚቃዎች ደግሞ የሆነ ፍሬም ማስያዝ አለብሽ ለውድድሩ ፎርሙላ ማምጣትና እሱ ነገር ላይ ማለት ወደ አንድ ሐሳብ መጥቼ ሌላ ትርፋ ሐሳብ ሳይኖርብኝ ያን ነገር ለመስራት ነው ያቀርኩት። ያው እንደ ሐሳብ እምትጃቸው ነገሮች አሉ። እነዛ ለማምጣት ደግሞ የሆነ ጊዜ ያስፈልግሻል የራሱና ያን ጊዜ እየጠበቅኩ ነው። በመናል ግዜ ትጨርሳላችሁ አሁን ትምህርት ሲዮሲ ፈተናውንም ጨምሮ ማለት በቃ ፋይናል ጨርሰናል። ከሶስት ቀን በኋላ ሲዮሲ ፈተና አለ። ከሲዮሲ ፈተና በኋላ ወደ ቤታችን ሄደን ትሬኒንግ እንጀምራለን ማለት ነው። እስቲ እንግዲህ ውጤቱንም የብስራት ዜና ነው ወይስ ምንድነው የሚለውን በስድስተኛው ዙር ውድድር ስንገናኝ እንጠያየቃለን። እንግዲህ መልካም ፈተና ግን ይሁንልህ። አሜን። እንግዲህ እስካሁን በባላገሩ ያለውን የድምጽ ፈተና ባረንጓዴ ስላለፍክ እንግዲህ አቀታል ብዬ አላስብም። በዛም በኩል ያለው ያው አንዳንድ ጊዜ ከለመደብህ ጥሩ ነገር ይለምድብሃል ይባላል። ውጤት ጥሩ ስለለመደብህ አንተ በዛም ጥሩ እንደሚሆን ገምታለሁ እኔ በራሴ እና በቀጣይ እንጠያየቃለን። እሱን ሶስተኛው ዙር ውድድር ማን ነበር የዘፈንከው የተወዳደርክበት ዘፈን? ሶስተኛው ዙር ላይ የሁለት ድምፃውያንን አንድ ላይ በማድረግ ነው የተወዳደርኩት። የድምፃውያንን ግን አንድ ላይ አድርጎ መጫወት በአራተኛው ዙር ነው እኮ የተጀመረው። እኔ ሶስተኛው ላይ ሶስተኛው ላይ ነው የጀመርኩት። ሶስተኛው ዙር ላይ የጋሽ ሚኒሊክን እና የጋሽ አለማየሁ እሸቴ ሙዚቃ ከራሴ ግጥም ጋር በማዋሃድ ነው ይዤ የቀረብኩት ሶስተኛው ዙር ላይ። ምን ተባልክ የዛኔ? ደስ የሚል አቀባበል ነበረ። ማለት ከእድሜ አንጻር ይመስለኛል እንደዚህ ነገር አልጠበቁም። ያንን ነገር ደግሞ ያው ካለሽበት አካባቢ ላይ ይወስኗል እንደዚህ አይነት ነገር እና ለግጥም ለዜማ በመጀመሪያው ዙር ላይ አብርሽ የሰጠኝ አስተያየት ነበረ። በአካባቢ ካለው መሳሪያዎች ላይ ክራር የሚሆን ፒያኖ ተለማመድ ብሎ ነበረ። ያንን ቃል በመተግበር ክራርም ፒያኖም ለመጫወት በቅቻለሁ እና ያ ነገር ደግሞ ሞር ከአልሽ ተሰጠው ላይ የሆነ አድም ያደረገው ነገር አለ። የተለያዩ የሙዚቃ መሳሪያዎችን ባወቅሽ ቁጥር ከፍ ያለ ነገር ይሻል ለግጥምም ለዜማም ለመስራት እና ያ ነገር ጠቅሞኛል እና እንደዛ ነው ያቀረብኩት ሶስተኛው ዙር ላይ። አሁን ትጫወታለህ ማለት ነው? ክራርም ፒያኖም እየተጫወትክ ነው? እግዚአብሔር ይመስገን እንሞክራለን በቻልን። በጣም ጥሩ ነገር ነው። እስቲ ሙዚቃውን እናስታውስ። እሺ፣ ሶስተኛውን ዙር እሺ። ያንዱ በሲጎድል አንዱ የተረፈው ያንዱ በሲጎድል አንዱ የተረፈው ዋ ክፉና በጎን ዘመን ሲያሳልፈው ክፉና በጎን ዘመን ሲያሳልፈው ደም ተፍቶ የሰራ ዋጋውን አይጣ ደም ተፍቶ የሰራ ዋጋውን አይጣ ድሮም በዚህ ደርሶት ይቅር ገባ ወጣ ድሮም ቢሮም ገብቶ ይቅር ገባ ወጣ እጅ እግርን አጣምሮ ትራስ ተንተርሶ እጅ እግርን አጣምሮ ትራስ ተንተርሶ ዋ የበሉት እንጀራ ይወጣል ደም ጎርሶ የበሉት እንጀራ ይወጣል ደም ጎርሶ። ይወስዳል ዘፈን በነገር መመለስ ከባድ ነው እንደዚያ ዘፈኖችን እየሰሙ። ወደ መጨረሻ ውስጥ ጥያቄዎች እንሂድና ቤተሰብ እንግዲህ ባለፈው ጊዜ አስታውሳለሁ በጣም በቃ የተጨነቀ ጊዜ ነበረ። ሶስተኛውን ዙር ውድድር ስናካሄድ ነው አይደል? ከሶስት ወደ አራት አልፈን አራተኛው ዙር ላይ። አሁን ግን ምን ይሰማቸዋል? እንደው ያው መቼም የተወሰነም ቢሆን ለውጥ አለው ነገሩ እና ምን ይላሉ? ብዙ እንደውም አስታውሰው የተወሰነ ካሉበት ቦታም ወደ ሌላ ቦታ የመሸሽ እንደዚህ ነገሮች ነበሩ አይደል? አሁን እንደዚህ ሲደርሱ ምን ይላሉ? አንተን ሲያዩ ዩኒቨርሲቲ እስክትገባ ድረስ ማለት ነው እንግዲህ። እሱ ነገር ያው በጊዜው በጣም ከባድ ነበረ።
ማለት እንደ ሀገር የመጣ ችግር ነው ያው ማለት በራስሽ አቅም በግላቅም ምት ኦሬዲ እንትን የምትዩ ነገር አይደለም ያ ፈጣሪ ፈቀደው ነውና ያው በሰዓቱ ትንሽ ይከብዳል ማለት የተፈጠረው ጦርነትና አቋልን ሁሉም የኢትዮጵያ ህዝብ ያቋል እና በዛ ሰዓት ላይ በጦርነቱ አካባቢ ውስጥ ነበርኩኝ ማለት በደሴ ከተማ ነበርኩና ቤት ላይ ያለው ነገር ሲወራ የነበረው ነገር በጣም ከባድ ነው እነዛ እነዛን አልፈን እንኳን ለውድድር ምናስበት ስለ ትምርት የሚታሰበበት ለመኖርና ለለመኖር የሚለው ጥያቄ ነበርና በዛ ጭንቀት ውስጥ ማለት እኔ ለዚህ ደረጃ ደርሳለሁ ብዬ አስቤ አላቅም ነበር እነቱን ለመናደቅ ይሄ የእግዚአብሔር ፍቃድ ነው ሁሉም ነገር የእግዚአብሔር ፍቃድ ነውና ብቻ ከዛ በኋላ ነገሮች ቻሌንጆች በሚጨምሩበት ጊዜ አንቺ እንድትጠነክሪ አንቺ እንድትበረቺ ያረጋልና ያ ነገር እኔ ላይ እየሰራ ይመስለኛል እነት ለመናገር ማለት ከዚህ በኋላ ብዙ ቻሌንጆች ይገጥሙ እንደማልፋቸው በጣም እርግጠኛ ነኝ እና ያ ነገር ትልቅ ለኔ እንደ ብርታት ነውና አሁንም ደረጃ እስካሁን ለደረስኩበት ደረጃ ወደፊትም ትልቅ ነገር ጠብቃለሁ ከፈጣሪ ጋር እዛም ደረጃ ለመድረስ ትልቅ ብርታት ነው እና እግዚአብሔር ይመስገን የመጀመሪያ ልጅ ነው ማንተ ይመስለኛል አዎ ስለዚህ ታናናሾችም መቼም የሚከተለ አይጠፋ በዚሁ ብርታትህና ያስፈልጋል አንዳንድ ግዴታ መብርታትም ለተከታዩም ሲባል ሆኗል ብዬ አስባለሁ እስካሁን በመጣው ባለፈው እንዲሁ ስናነሳ ከነበሩት ነገሮች ላንተም ይሄንን ልጠይቅህ ቀደም ብለህም ስትጫወት ያለማየው ሸተይ ሙዚቃ ነውና ለምድሮ ሙዚቃ ስትመርጡ ቀደም ያሉትን ድምጻውያን ምትመርጡት ከወደዚህ ብዙም ስትመርጡ አይታይም ባለፈው እንደዚሁ ሳጫውታቸው ነበር እንደው ከዚህ ዘመን ድምጻውያንም እንደዚሁ በጫውታችን መሃል ያነሳን እየሰማን ነበርና አንተም እስካሁን ከሰማናቸው እንደዛ ነው አይደል ቀደም ያሉት ሙዚቃዎች ነው የምትጫወተው አዎ ማለት የውድድር ስላልሽ ነው የተወራደርክባቸው ስላልሽ አዎ ነው ግን ለውድድር መጣጡ ስትመጡ ማለት ነው እንጂ ኦኬ አዎ እሱ ነገር ያ ውድድር ነውና ከበድ ያለ ነገር ተበቃል ማለት ያ ሁኑ በጣም ይገርም ኳሊቲ ያላቸው ሙዚቃዎች አሉ ትልቅ አራያዎቻችን ሊሆኑ የሚችሉ ነገር ግን ደግሞ እንደ ውድድር ሲሆን ተጠንቀቀሽ መምረጥ አለብሽ አሁን ያለው ነገር አይደንቲቲ የሚባል ነገር አለና በአሁን ዘመን ያንዳንዱ ሙዚቀኛ የራሱ አይደንቲቲ አለው ያ ነገር ያ አይደንቲቲ ደግሞ አንቺ ጋር መግጠም አለበት ምክንያቱም አንዱ ትልቁ መስፈርት የሙዚቃ ምርጫ ነውና የሙዚቃ ምርጫሽ ከጉሮሮሽ ጋር ካልተስማማ ምንም የዘመኑን ሙዚቀኞች ብትመርጪ ውድድሩን ታልፊያለሽ የሚለው ጥያቄ ትልቅ ጥያቄ ነውና እነዛን በማድረግ ይመስለኛል እኔም ጓደኞቼም ብዙ ወደኋላ ሄደት ያለ ምን መርጣው ማነው ግን ሙዚቃ የሚመርጥልኝ አዎ ከዚህ በፊትም ተናግሬዋለሁ አባቴ አቶ በርዱ አባቴ ጋር የመረጥነው ሙዚቃ ነው በቤት ሰባ አጽድቀን ከዛ በመቀጠል ወለተለያዩ ሙዚቀኞች አስተያየትም ምክርም ውገሳም ለመቀበል ምን ሄደውና አባቴ ጋር ነው አባቴና እናቴ በጣም ይመርጡ ይደግፉኛል የምሬን ነው እንደ ቤት ሰው ሁሉ ባላገሩ አይዶል አለን ቤት ውስጥ ዳኞች ተሰይመው እኛ ሙዚቃ ምን ጫወትበት በቃ እንደዚህ አይነት ነገር ነው ያለውና ቤት ውስጥ ቤተሰቦች በጣም ትልቅ ድጋፍ አድርገውልኛል በጣም ማለት አሁን ሳይው ግን አባቴ የወጣትነት ዘመናቸውን ባንተ ወጣትነት ላይ በማየትም እንደሚደሰቱ ነው ማለት ምክንያቱም ሙዚቃዎቹ የነሱ ግዜ ናቸው በተለይ ወጣትነታቸውን ያሳለፉበትና ደስ ይላል ብቻ ከዛም ወደዚህ ቀጥሎ ደግሞ በዚህ ደረጃ መገናኘት በሙዚቃው ማንድ ነገር ነው ያራተኛውን ዙር ሙዚቃ ደግሞ ስናስተውስ ያራተኛውን ዙር የተለያዩ ሶስት ሙዚቃዎችን አንድ ላይ በማድረግ ነው ነገር ግን በጣም ወዶ አለ እዛ ውስጥ ከተጫወትኩት ሙዚቃ በዚህ አጋጣሚ ለናቴ እንዲጋበዝልኝ በጣም ፈልጋለሁ ይሄ ሙዚቃ እናቴ ወድሻለሁ መጀመሪያ ብደሰት በከፋም ቢመጣም መከራ ህይወት ካንቺ አይበልጥም ኑሪልኝ አደራ ኑሪልኝ አደራ ብደሰት በከፋም ቢመጣም መከራ ህይወት ካንቺ አይበልጥም ኑሪልኝ አደራ ኑሪልኝ አደራ ብዙ ታሪክ መስራት ማየት የሚቻለው
ያላንዳች መታወክ ህይወት ኖር ነው ስለዚህ ህይወቴ ኑሪልኛ ብበሺ በደስታሽ ልደሰት እንከን ሳያገኝ በዚህ ማረንጓዴ ከዚህ በኋላ ማ ካምፕ የገባችሁበት ካርድ የተሰጠበት ቀን ነው አይደል ይሄ ማለት ልዩ ነበር የዛም ቀን እዛው መድረክ ላይም ስለነበረ ስሜቱ 25 ተወዳዳሪዎች እነማን ናቸው የሚለውም የተለየበት ስለነበረ እንግዲህ ከዚህ በኋላ ወደ መጨረሻው ጥያቄ ልሂድና ከዚህ በኋላ በዚህ ውድድር ምን ትጠብቃለህ ቅድም የተወሰነ አንስተህልኛል ግን ቀጣይ ውድድር በቅርብ ይካሄዳል እንግዲህ ከፈተናህም ጨርሰ በአንድ ሀሳብ ወደዚህ ወደ ልምዱም እንደምትገባ ነው ሽብ ከዚህ በኋላ ምን ትጠብቃለህ እንደው ያው በመጀመሪያ እዚህ ውድድር ላይ በምትሳተፊበት ሰዓት ላይ አሸንፋለሁ ብለሽ ነው የምትገቢው እግዚአብሔር መልካም ፈቃዱ ነው ለዛ ደረጃ ካበቃኝ ለማሸነፍ እወዳደራለሁ እወዳደረውን ለማሸነፍ ነውና ያ ደግሞ ሆኖ ደግሞ እግዚአብሔር ደግሞ ካልፈቀደ ገና ብዙ ነገሮች መስራት ይችላል እድሜም ገና ነውና ከዚህ በኋላ ከኔ ብዙ ነገር ይጠበቃል የኢትዮጵያ ህዝብ ብዙ ነገር ይጠብቃል ዝም ብሎ በዚህ እንዳየን ብቻ ሳይሆን ከፍ ያለ ነገር ሀገራችንን በአለም አቀፍ ደረጃ ሊያስጠራ የሚችል በተለይ በሙዚቃው ዘርፍ ትልቅ ደረጃ ላይ ለመድረስ እጥራለሁ እየጣርኩም ነው እና እግዚአብሔር ከፈቀደ ለማሸነፍ ነው የምወዳደረው ያው እሱ ፍቃድ ነው ሲያስባል እግዚአብሔር ይፈጽማል ያው ለማሸነፍ ነው የምወዳደረው ሲመስለኝ እንግዲህ ከተለያየ ቦታ እንደመምጣታችሁ አንድ ቦታ እንደዚህ ተገናኝቶ በሙዚቃ ጉዳይ ደግሞ በዛ ላይ አንድ ቦታ መከረም ምን ነበር የሚሰጠው ስሜት አፍሪል እንግዲህ ከጓደኞቹ ጋር ከተማረ ከብሩክ ጋር ሌሎችንም ሰቆጣ ሆናችሁ ትለማመደላችሁ ትጫወታላችሁ ግን ከተለያየ ሰው ጋር በአንድ ተገኝቶ ጉዳዩ ሙዚቃና ሙዚቃ ብቻ ሆኖ እየዘፈኑ ስለ ሙዚቃ እየሰሙ እየተማሩ መቀመጡ ራሱ ምን ነበር የነበረው ስሜት ስሜቱ በጣም ደስ የሚል ስሜት ነው ምክንያቱም ሙዚቃ ብለን ስራ ጀምረናል በሙዚቃ ላይ ማለት ነው የሰዎች ደግሞ የሚወደውን ስራ እየሰራ በዛ ላይ ሐሳብ ሼር ሲታረጊ እኔ ጋር የሌለውን ከቅዱስ ጋር ሳገኙ ከቅዱስ የሌለውን እኔ ጋር ስንገናኝ ያለን ሐሳብ ሼር ስንደራረግ በጣም ደስ የሚል ነገር ነው የነበረው ደስ የሚል ሐሳብ ነው በጣም ለኢትዮጵያ ላገራችን ሰላም ይስጣት ፈጣሪያችን ሳቅ ፈገግታ ደስታን ሁሌም እናየው ሁሌም እናየው ሀገር በነፃነት ጸንታ ስትኖር ነው ሁሉም የሚያምረው ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ወገን እንረዳ ሀገር ስትኖር ነው በሀገር ነው ሳቅ ፈገግታ ደስታን ሁሌም እናየው ሁሌም እናየው ሀገር በነፃነት ሞርታ ስትኖር ነው ሁሉም የሚያምረው አሁንም እንዲሁ በልጅ ልጆቻችን ላይ የሚድረስ ብለን እንመርቃለን አሁንም ያው ሰላም እንሰማበትን ጊዜ ስለምንናፍቀው ጊዜ ማለት ነው አራተኛ ዙር ነው የማን ነበር አራተኛው ዙር የተጫወትከው አራተኛ ዙር የተጫወትኩት የክቡር ዶክተር አርቲስት ጋሽ ጥላሁን ገሰሰ አይ ዘመናይ ጊዜ የሚለው ሙዚቃ እንቺ አይ ዘመን አይ ጊዜ እንዲያው የኛ ዘመን የመኖርን ጥቅም ሳናውቃጣጥመ ውስብስብ ውልክፍክፋ
ወዲያ ቢሉት ወዲ በዘልማድ ብቻው ቀን ይገፋል እንዲ በመዋል በማደራዬ ዘመን ያልፋል እንዲ በቤቱ አደባባይ ከጧት እስከ ማታ ቢወራ ጦርነታዬ ቢታሰብ በሽታ። አመሰግናለሁ። አራተኛውን ዙር ምን ነበር የተጫወትከው? ጋሽ ሙልቀን አያይዘህ ነገር ነው? ሁለት ነገር ሁለት ነው። የጋሽ ሙልቀንን ከጋሽ ሚኒሊካ ሁለቱም የምወዳቸው ስራዎች ናቸው። የሙልቀን ደግሞ ብዙ ሰው ያውቀዋል። ሚዲያ ላይም ስንሰራው የሆነ ህፃኑኝ የሞከርኳት ስራ ነበረች እና የእሱን ትዝታ ነው። ስታመጣውም እንደዛ አስበህ ነበር ያመጣው? ሳመጣው ከዛም አንጻር አስቤ እና ያለው ለውጥ እንዲታይ ነበር በራሴ ላይ ያለው ለውጥ በራሴ ላይ ያለው እሱን ለማሳየት ነበር እንትን ያልኩት። አሪፍ ነው ልሞክረው። ፍቅሯ ቅልል ሲል እሷን አዘዘብኝ ልታንግላታኝ ነው ወይዳዬ እሺ ማልልም ቢን እንደፈቀደችው ትዘዝ በግላይ ወይዳይና በሳይ ለጠየኩት ምላሽ ለወሬው ጣምና መስጠት ጀምሬያለሁ አይደለሁ እንደምና ዘንድሮስ ደህና ነኝ በጣም ተሽሎኛል እያልኩኝ ሳወራ ለካስ ፍቅር ይዞኛል አገኘሁ ፉይታ ብዬ ተጽናንቺ የፍቅር ደልድብኝ ሳልክፍለው ዘንግቺ ያለብኝ ንዳ እሷው ፈረደች በናፍቆቷ ውጥ ምድን አስራ ቀለበችው በግልኔና አንቺን አልተወያየንማይ በግልኔና አንቺን አልተወያየንም ፍቅር ባስተርጓሚና በመልእክት አይሆንም ማይ በግልኔና አንቺና አልተወያየንማ ፍቅር ባስተርጓሚ በመልእክት አይሆንም ማይ። እሺ ቅዱስ፣ ያ ክቡር ዶክተር ጥላሁንን ወገን አለኝ የሚለውን ስራ ነው። በመድረክ ለምስጋና ጅነሳ በአገሬ በወንዜ በወገኔ የተመካው በመድረክ ለምስጋና እጅ ነሳው በአገሬ በወንዜ በወገኔ የተመካው አበባ ታቅፎ በረከቴ ሰጠኝ በረከቴ ሰጠኝ እልልታ ጭብጨባ ፍቅሩን ያለፈገኝ ፍቅሩን ያለፈገኝ ከለተ ጉርሱ ከፍሎ ስሙ የሸለመኝ ደራሽ ተቆርቋሪ እኔም ወገን አለኝ ደራሽ ተቆርቋሪ እኔም ወገን አለኝ ወገኔ ነው ቋሚ ሀብቴ ህዝብ ፍቅር ነው ንብረቴ
ኢትዮጵያ ናት መቤቴ።